ሰላም ጤና ይስጥልን ውድ የአንዳፍታ ቤተሰቦች እንዴት ናችሁ? ዕለታዊ ዜናችን በሰዓቱ ተጀምሯል። ዋናውና ዜናችንን አስቀድመን እንገራችሁ። ጠቅላይ ሚኒስትር አብይ አህመድ ከፋና ቴሌቪዥን ጋር በትግርኛ ቃለ ምልልስ አድርገው ነበር። በዚህ ቃለ ምልልሳቸው ምን ተናገሩ? ለአንዳፍታ ደረሰው የቃለ ምልልስ ትርጉም እንደሚያሳየው ከሆነ ዶክተር አብይ አህመድ በትግርኛ ቃለ ምልልሱ በርካታ ያልተጠበቀ ጉዳዮችን ተናግረዋል። ከነዚህ መካከል ስለ ዶክተር ደብረጽዮን የተናገሩት ያልተጠበቀ ጉዳይ አለ። በዜናችን ተሰማላችሁ። ከዚህ ጋር በተያያዘ በኖርዌይ የሚገኙ ኢትዮጵያውያን ለጠቅላይ ሚኒስትሩ ያላቸውን ድጋፍ ለመግለጽ ለኖቤል የሰላም ሽልማት ኮሚቴ ደብዳቤ ማስገባታቸው ተሰምቷል። የፌደራሉ ጥምር የምርመራ ቡድን ኦቦ በቀለ ገርባ በሰኔ 23 ወቅት መሳተፋቸውን የሚያሳይ ማስረጃ አግኝቻለሁ ሲል ለፍርድ ቤቱ አረጋግጧል። ለቀናት በፖሊስ ጥበቃ ስር የሚገኙት ኦቦ ዳውድ ኢብሳ በጊዜያዊነት መተካታቸው ተሰምቷል። በመጨረሻም ህዋት ለአማራ ክልል ፕሬዝዳንት ወንጀላ ምላሽ ሰጥቷል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። አብራችሁን ቆዩ። ኦቦ ዳውድ ኢብሳ በጊዜያዊነት ተተክተዋል። ፓርቲያቸው እንዳለው የኦነግ ሊቀመንበር ስራቸውን ማከናወን ባለመቻላቸው በጊዜያዊነት መተካታቸው ነው የግንባሩ የህዝብ ግንኙነት ያስታወቀው። ኦነግ ለሁለት ቀናት አካሄደው የነበረው ስብሰባ ትላንት ምሽት ተጠናቋል። ስብሰባው ከሳምንት በፊት በድርጅቱ ማዕከላዊ ኮሚቴ አባላቱ መታሰርና የግንባሩ የወደፊት ስራዎች ላይ ለመምከር የተጠራ መሆኑን የግንባሩ ህዝብ ግንኙነት ኃላፊ ቀጀላ መርዳሳ ለመገናኛ ብዙሃን በሰጡት ቃለ ምልልስ ተናግረዋል። አቶ ቀጀላ የኦነግ ሊቀመንበር አቶ ዳውድ ኢብሳ ከአስር ቀናት አንስቶ በመንግስት የጸጥታ አካላት ሲጠበቁ ስለነበር አስቀድመውም እንደማይሳተፉ የተገመተ በመሆኑ ስብሰባው በምክትል ሊቀመንበሩ መካሄዱን ገልጸዋል። ስብሰባው የተካሄደው ሊቀመንበሩን ከኃላፊነታቸው ለማንሳት ነው በሚል በማብራሪ መገናኛ ብዙሃን የተሰራጨውን መረጃ ከእውነት የራቀ ሲሉም አስተባብለውታል። አቶ ቀጀላ አሁን ያመራለው ለውጥ ለማድረግ ፓርቲው ምንም አይነት እቅድ እንደሌለውም ገልጸዋል። ግንባሩን ለዘመናት ሲመሩ የነበሩትን ኦቦ ዳውድ ኢብሳ በዚህ ሰዓት ከስልጣን ማንሳት ህሊና ቢስ መሆን ነው ሲሉም ገልጸዋል። የህዝብ ግንኙነት ኃላፊው አቶ ዳውድ ኢብሳ ያሉበትን ሁኔታ ማየት አልቻልንም ሲሉም የተናገሩ ሲሆን ስልካቸውም ካለፈው አርብ ጀምሮ መዘጋቱን አረጋግጠዋል። የግንባሩ ሊቀመንበር አቶ ዳውድ ኢብሳ ለጊዜው ስራቸውን ማከናወን ስላልቻሉ እርሳቸውን ተክቶ ሌላ አመራር ስራውን እያከናወነ ነው ብለዋል። በዚህ መሰረት አቶ አራርሳ ቢቂላ ለጊዜው አቶ ዳውድን ተክተው የግንባሩን ስራ እያከናወኑ መሆኑን ገልጸዋል። አቶ ዳውድ የስራ ድክመት ኖሮባቸው አለያም በሌላ ምክንያት ሳይሆን በዚህ ወቅት ስራቸውን መስራት ባለመቻላቸው ብቻ መሆኑን ገልጸዋል። አቶ ቀጀላ ሊቀመንበሩ ስራቸውን ማከናወን ስለማይችሉ ይበሉ እንጂ የማይችሉበትን ምክንያትና የገጠማቸውን ወቅታዊ ሁኔታ ግን አልገለጹም። የአቶ ዳውድ መኖሪያ ቤት ለደህንነታቸው ሲባል አሁንም ድረስ በመንግስት ጥበቃ ስር መሆኑን መግለጻቸውን የጀርመን ድምጽ ዘግቧል። ጠቅላይ ሚኒስትር አብይ አህመድ ከመንግስት መገናኛ ብዙሃን ጋር በትግርኛ ቋንቋ ቃለ ምልልስ አድርገዋል። ከዚህ ቃለ ምልልስ በጥቂቱ የተቀነጨበውና ዳንዳፍታ የደረሰው የቃለ ምልልሱ ትርጉም በርካታ ያልተጠበቁ ጉዳዮች ተነስተውበታል። ከነዚህ መካከል ስለ ዶክተር ደብረጽዮን የተናገሩበት ይገኝበታል። ለማንኛውም በቃለ ምልልሱ የተነሱ ነጥቦችን እንደሚከተለው እንገራቸው። የፌደራል መንግስት የወሎን መንገድ ያለማስከፈት ጉዳይና የህዋት ንብረት የሆኑት የእፈርት ኩባንያዎች የወንጀል ጥጋቸው አንድ ጉዳይ ነው። በመሆኑም የወሎ መንገድ ተዘግቶ ነበር። በዚህ ሰሞን ደግሞ የእፈርት በተለይም የሶር ኮንስትራክሽን ንብረቶች ላይ መዘጋት አለ የሚለው ቀሳ ከክልሉ መሪዎች ሲሰማ ነበር። ለዚህ ጥያቄ ዶክተር አብይ ሲመልሱ በመጀመሪያ ደረጃ የትግራይ መንግስት የፌደራሉን መንግስት ሌባ ነው አናውቀውም ይላል። ታዲያ ለምንድን ነው የምትፈልጉት ሲባሉ ለበጀትና ለኢኮኖሚ ይልሃል ይላሉ። ኤፈርት የሀገሪቱን ሀብት በማውደምና ችግር በመፍጠር በኩል የተዋጣላቸው ነበረው። አሁንም የዚህ ኩባንያ ተቋማት ከኢኮኖሚ በተጨማሪ ፖለቲካም በጆንያ ቋጥረው የሚዞሩ ናቸው። ከፈለጉ ፓርቲውን ትተው ንግዳቸውን ብቻ ይስሩ ብለዋል። እኛ የትግራይን ህዝብ የመጉዳት መብቱም ፍላጎትም የለንም ሲሉም ተናግረዋል። ከምርጫ ጋር በተያያዘ ለተነሳላቸው ጥያቄ ሲመልሱ የፌደራልን ስልጣን በየትኛውም ክልል ይሁን ሳንሸራረፍ የመተግበር ግዴታ አለብን፣ የክልሎችንም ስልጣን አንነካም፣ የምርጫ ጉዳይ ደግሞ የፌደራል መንግስት ስልጣን ብቻ ነው ብለዋል። ህወሓት ለምርጫ ከሚያወጣው በርካታ ሚሊዮኖች ውስጥ ከቻለ ሁለት ጉድጓዶችን ጭሮ ለአክሱም ከተማ የውሃ ችግር ቢቀርፍበት፣ ካልሆነም አንድ ጥሩ ሆስፒታል ቢገነባ ለትግራይ ይጠቅማል፣ ምርጫውን አንድ ዓመት ብቻ ታግሶ ይወዳደር ሲሉም የመለሱት ጠቅላይ ሚኒስትሩ ሁሉንም ሀሳቦች አፍነህ ምርጫ አደርጋለሁ ማለት ህወሓትን መልሼ በግድ ካላመጣው የሚል ነው የሚሆነው ብለዋል። የፌዴራል መንግስት በትግራይ ክልል ጦርነት ሊያውጅ የተንቀሳቀሰ ነው
ለሚለው ጥያቄም ጠቅላይ ሚኒስትሩ ትግራይን የፌደራል መንግስት ይወጋል ተዘጋጅቷል የሚሉት የእብዶች ወሬ ነው ይላሉ። ጦርነት ቢያስፈልገን ባለፉት 2 አመታት ብዙ ጦርነት የሚያስከፍቱን ጉዳዮች ተሰርተዋል። የፌደራል መንግስት ውጊያ ሳይሆን የሚፈልገው ትግራይም ውስጥ ህግ ማስከበር ነው። ህግ የማስከበር ግዴታ ግን አለብን። ይሄ ጦርነት አይባልም በጦርነትም የሚደረግ ስርዓት አይደለም በሚል ነው የመለሱት። ወደ አስመራ የሚደረጉ ተረጋጋሚ ጉዞዎችና ከፕሬዝዳንት ኢሳያስ አፈወርቂ ጋር ትግራይን ለመውጋት የፌደራል መንግስቱ እያሰበ ነው ለሚለው ጉዳይ ደግሞ ከኤርትራ ጋር ሆኖ መንግስት እንዴት ኑና አገሬን እንውጋልን እንችላለን? ቆኛ የትግራይ መንግስት ጋር እርምጃ መውሰድ ከፈለገ ምን ከልክሎት ነው ኤርትራን የሚጠይቀው? ይሄ ሌላ ውጭ አካል አያስፈልገውም እኮ ብለዋል። አክለውም የኤርትራ መንግስት ጋር ድንቅ የሆነ የጸጥታና የዲፕሎማሲ ግንኙነት አለን ያሉ ሲሆን ሀገሪቷ በቀጠናው ሰላም ለማስፈን የጎላ ሚና እየተጫወተች የምትገኝ ሀገር እንደሆነች የትኛውም ዓለም ያውቃል ሲልም ተናግረዋል። ይህንን ደግሞ የምዕራቡ ሀገራት ሳይቀር ተረድተውታል የሚሉት ዶክተር አብይ አህመድ ለዚህ ደግሞ በግብጽና በሱዳን የተደረጉት የዲፕሎማሲ ስራዎች ኤርትራን በቀጠናው የሰላም ጉዳዮች ላይ የጎላ ሚና እየተጫወተች ስለመሆኑ ተጠቃሽ ምክንያቶች መሆናቸውን ተናግረዋል። ትግራይ ውስጥ ህወሓት እንዲወርቅ ቡድኖችን ታደራጃላችሁ የሚል ጥያቄም ከጋዜጠኛው ቀርቦላቸው ነበር። ይህ የህወሓት ባሪ ሆኖ እንጂ የትግራይ ህዝብ የህወሓት ሐሳብ ብቻ ተሸካሚ አይደለም ብለዋል። ትግራይ ሰፊ ነው ብዙ ሐሳቦች አሉት። ሁሉም የተደራጁም ያልተደራጁም ሐሳባቸውን በነጻነት የመግለጽ መብት አላቸው። ይህንን ህወሓት ማክበር ግዴታ አለበት። የትግራይ ህዝብ እንደ ደብረጽዮን አይነቶችን ቢያግዝ ሌሎቹ ደግሞ ጦር የሚጎስሙትን እረፉ ቢል ሰላም ይመጣል ብዬ አስባለሁ ሲሉም ተናግረዋል። በሌላ ዜና በኖርዌይ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ለጠቅላይ ሚኒስትር ዶክተር አብይ አህመድ ያላቸውን ድጋፍ ለመግለጽ ለኖቤል የሰላም ሽልማት ኮሚቴ ደብዳቤ ማስገባታቸው ተሰምቷል። መሰረታቸውን ምዕራብ አውሮፓ ኖርዌይ ያደረጉትና በተለያዩ ተቋማት ውስጥ በማገልገል ላይ የሚገኙት ኢትዮጵያውያን እንደዚሁም ትውልደ ኢትዮጵያውያኑ ወቅታዊውን የኢትዮጵያ ፖለቲካ ሁኔታ አስመልክተው ነው ደብዳቤ ያስገቡት። በደብዳቤያቸውም የአርቲስት አጫሉ ሁንዴሳን ግድያ ተከትሎ የተፈጸመውን ድርጊት በማውገዝ የመንግስትን የሰላም ጥረት ለማደናቀፍ የተደረገ ሴራ መሆኑን ገልጸዋል። ኢትዮጵያና ትውልደ ኢትዮጵያውያኑ ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱን እድገትና ብልጽግና ለማረጋገጥ ሌት ተቀን እየሰሩ ይገኛሉ በማለትም ለኮሚቴው በደብዳቤያቸው አስተውቀዋል። በዚህም ኮሚቴው የኢትዮጵያ መንግስት እያደረገ ያለውን ጥረት እንዲገነዘብ አሳስበዋል። በተጨማሪም ኮሚቴው ለጠቅላይ ሚኒስትር ዶክተር አብይ አህመድ ያበረከተው የሰላም ሽልማት የሚገባቸው መሆኑን ምሁራኑ ጠቅሰዋል። በአውሮፓና አሜሪካ የሚገኙ አክራሪ የኦነግና ህወሓት ደጋፊዎች ካርቲስት አጫሉ ሁንዴሳ ግድያ ማግስት ጠቅላይ ሚኒስትሩ እጃቸው በግድያው አለበት በሚል የዶክተር አብይ አህመድን ስም ለማጠልሸት ሲሞክሩ እንደነበርም መረጃዎች ይጠቁማሉ። ከዚህ ባለፈም የለውጡ መንግስት በኦሮሚያ ክልል የግፍ እስር ያከናውን እንደሚገኝ በመናገር በኢትዮጵያ የተካሄደ የሚገኘውን የሪፎርም ሂደት አጣብቂኝ ውስጥ ለመክተትና ዓለም አቀፍ ማህበረሰቡ በኢትዮጵያ መንግስት ላይ ጫና እንዲያሳድር ዘርፈ ብዙ ስራዎች እየተሰሩ እንደሚገኙ የብልጽግና ፓርቲ ኃላፊዎች ሲናገሩ ተደምጠዋል። ከዚህ ቀደም ብሎም የህወሓት ቱባባር ስልጣናት በተለይም የቀድሞው የኢትዮጵያ ውጭ ጉዳይ ሚኒስትር የነበሩት አምባሳደር ስዩም መስፍን የኖቤል ሰላም ሽልማት ፋውንዴሽን ለጠቅላይ ሚኒስትር አብይ አህመድ የሰጠውን ሽልማት ለመቀማት ያጤነበት ነው የሚል እጅግ በሬ ወለደ መረጃም በአደባባይ እንደተናገሩና የሽልማት ኮሚቴውም የአቶ ስዩም መስፍን መረጃ ሐሰት መሆኑን አጋልጦ ነበር። በዚህ ማለት ነው በኖርዌይ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ለጠቅላይ ሚኒስትር አብይ አህመድ ያላቸውን ድጋፍ ለመግለጽ ለኖቤል የሰላም ሽልማት ኮሚቴ የምስክርነት ደብዳቤ ያስገቡት። የፌደራሉ ጥምር የወንጀል ምርመራ ቡድን ኦቦ በቀለ ገርባ በሰኔ 23 ወቅት መሳተፋቸውን የሚያረጋግጥ ማስረጃ ገንቻለ ብለዋል። ያጫል ሁንዴሳን ግድያ ተከትሎ በሻሸመኔና ሌሎች የኦሮሚያ ክልል ከተሞች አመጽ እንዲነሳሳ በስልክና በመገናኛ ብዙሃን ቀስቅሰዋል። እንደዚሁም የአርቲስቱን አስክሬን ከቡራዩ በመቀማትና ቤተሰባቸውን በማንገላታት እንደዚሁም በኦሮሚያ ብልጽግና ፓርቲ ጽፈት ቤት በኃይል በመግባትም አንድ የኦሮሚያ ልዩ ኃይል ፖሊስ አባል በግብረ አበሮቻቸው እንዲገደል ምክንያት ሆኗል በሚል ወንጀል ተጠርጥረው እንደታሰሩ አይዘነጋም። እነዚህን መረጃዎች ደግሞ በማስረጃ መረጋገጡናው ጉዳዩን የሚከታተለው የፌደራሉ ጥምር ወንጀል ምርመራ ቡድን ለፍርድ ቤት ያስረዳው ፖሊስ እንዳለው ተጠርጣሪው በቀለ ገርባ የብሔር ግጭት እንዲፈጠር መቀስቀሳቸውን በማስረጃ አረጋግጫለሁ ሲል ለፍርድ ቤቱ ገልጿል። በባለፈው የፍርድ ቤት ቀጠሮው የተሰጠውን ጊዜ በመጠቀምም የ22 ምስክሮችን ሐሳብ መሰብሰቡን እንደዚሁም ተጠርጣሪው በተለያዩ መገናኛ ብዙሃን ያስተላለፋቸውን አመጽቀስቃሽ ንግግሮች ማስረጃ የምርመራ አካል አድርጌያለሁ ሲል ለፍርድ ቤቱ ማስረዳቱን ኢቢሲ ዘግቧል። በአዲስ አበባ ከተከሰቱ የንብረት ውድመቶች ባለፈም በቡራዩ በነበረው ያስክሬን ቅሚያ በተጠርጣሪው ትእዛዝ ሰጭነት የአራት ሰዎች ህይወት እንዲያልፍ ምክንያት መሆኑን በተሰጠኝ ጊዜ
አሰባስብ ያለው በዚያው በቡራዩ ከተማም ሁከቱን ተከትሎ 7 ሚሊዮን የሚገመት ንብረት መውደሙን በሰነዴ አጠናቅር ያለው ብለዋል የምርመራ ቡድኑ። አራት ጠበቆችን የወከሉት ኦቦ በቀለ ገርባ በበኩላቸው እኔ ወደ ቡራዩ ይሄድኩት ለለቅሶ እንጂ የጦርነት አላማ አልነበረኝም፣ የፖሊስ ምርመራ ሪፖርትም እኔን በፍጹም አይገልጽም ያለ ሲሆን ፖሊስ ያስተጣጣቀው መሳሪያ የማይሰራ በመሆኑ ፈቃድ የሌለው ሽጉጥ ለመታጠቅ ቢገደድም በወቅቱ ግን በፖሊስ የተገለጹትን ሁለት ሽጉጦች እንዳልታጠቁ ገልጸዋል። ግራቀኙን የተመለከተው ፍርድ ቤቱም ከጉዳዩ ውስብስብነትና ስፋት አኳያ ተጨማሪ 8 ቀናት ያስፈልጋል በማለት የጊዜ ቀጠሮ የሰጠ ሲሆን ውጤቱም በግጉት እየተጠበቀ ይገኛል። በመጨረሻም ህዋት ለአማራ ክልል ፕሬዝዳንት ወንጀላ ምላሽ ሰጥቷል። የአማራ ብሔራዊ ክልል ርዕሰ መስተዳድር ተመስገን ጥሩነህ ትላንት በአማራ ብሔራዊ ክልላዊ መንግስት አምስተኛ ዙር አምስተኛ ዓመት የሥራ ዘመን 15ኛ መደበኛ ጉባኤ ላይ በአማራ ብሔራዊ ክልላዊ መንግስት ምክር ቤት 15ኛ መደበኛ ጉባኤ ላይ ህዋት በክልሎቹ አዋሳኝ አካባቢዎች ግጭት ለመፍጠር እየሰራ መሆኑን ተናግረው ነበር። ለዘመናት በባህል በሃይማኖትና ማህበራዊ ጉዳዮች ባብሮነት የኖሩትን ያማራና ትግራይ ህዝቦች ለማጋጨት እየሰራ ነው ሲሉ የወቀሱት አቶ ተመስገን ጥሩነህ ህዋት የሚቃጣውን ጥቃት ለማክሸፍ የክልሉ መንግስት ተቀዳሚ ስራው መሆኑን ገልጸው ነበር። ያሰት መረጃ እየለቀቀ ለዘመናት ባብሮነት የኖሩን ያማራና የቅማንትን ህዝቦችም ወደ ግጭት እንዲያመሩ እየሰራ ነው ሲሉ ወንጅለው ነበር። የትግራይ ክልል መንግስት ኮሙኒኬሽን ጉዳዮች ቢሮ ኃላፊ የሆኑት ወይዘሮ ሊያ ካሳ ግን የረሰ መስተዳደሩን ክስ አጣጥለውታል። አቶ ተመስገን ጥሩነህ ያብራሩት ጉዳይ ከኡነታው ይራቀ ሐሰት መሆኑን በመጥቀስ የሪፖርት ማዳመቂያ ካልሆነ በስተቀር ጉዳዩ ሐሰት ነው ሲሉም ያጣጣሉት። የቅማንት ማንነት አስመላሽ ኮሚቴን በሚል ተደራጅተው ሰላም ሲያውቁ የነበሩ 387 ሰዎች በመረት ወደ ሰላማዊ ህይወታቸው ተመልሰዋል ያሉት አቶ ተመስገን ጥሩነህ እነዚህ ያሎች ከዚህ ቀደም በህዋት መሳሪያና የግጭት ጠንሳሽነት በአማራ ክልል ሰላም ሲያውቁ እንደነበረ በሪፖርታቸው ገልጸው ነበር። የተወደዳችሁ አንዳፍታ ቤተሰቦች ለታዚናችን የሰማችሁት ይመስል ነበር። ሰናይ ጊዜ በእያላችሁበት።